ሰላም ሰላም ዩቲዩብ ተከታታዮች፣ ጆሲ ነኝ። ዛሬ ይዤላችሁ የመጣሁት ሂስቱ ጉዱ ፈላ፣ ሌባዎቹ ጉዳቸው ፈላ። ምን እንዳጋጠማቸው አብረን ነው የምናየው ማለት ነው። ግን ይህን ቪዲዮ ከመጀመራችሁ በፊት ይህ ማወቅ አለባቸው፣ ጉዳቸው ፈልቷል። እሱን እወቁ። ጉዳቸው ፈላ፣ አለቀላቸው። ከዚህ በኋላ አንድ የሚቀረኝ እንትን አለ፣ ቪዲዮ የምለቀው ልክ እንደዚህ አይነት ብቻ። ጉዳቸው ፈልቷል፣ እወቁ። ጉዳቸውን የፈላው ይህ መቻችሁ። ላይክ እና ሰብስክራይብ እንጀምር። ሰብስክራይብ እንዳታደርጉ፣ ሰብስክራይብ መጨረሻ ቪዲዮን ካያችሁት በኋላ ነው ከተመቻችሁ ሰብስክራይብ የምፈልገው። ያው መግለጫ የሰጠ ነው የፖሊሱ ማለት ነው። ይሄ እየመራ የነበረው የስርቆቱ ምናምን እየመራ የነበረው ፖሊሱ ማለት የስርቆቱ ሌቦ ያዙ የሚሞክረው ሰውዬ ነው። የመጨረሻዎቹ ኤቢ ብለው ምናምን ከፍሏቸው አልነበረ? ኤዎች ወጥተው ቢዎች ቀርቶ ነበረ። ይኸው የመጨረሻዎቹ ወጥተዋል። እነዚህ እንዳለ ጉድ ፈላ፣ እንዳለ ገብተዋል ምናምን አለቃቸው። ያው እነዚህ ናቸው የቀሩት የተረፉት። ሁሉም ተገለዋል አለ። ወይኒ ብራዘር እንዳለን ይፈጇቸው። ሹፍ ስማቸውን፣ ህዝቤ ልቡ ተጨነቀ። ኤቭሪባዲ እያለቀስ ነው። ወዮ ዋዋዋዋዋዋዋዋይ እናልቅስ እንጂኛ የመኒ ውስጥ አፍቃሪ ሆናችሁ ወየው፣ እንዳታለቅሱ መጨረሻችሁ እንዳታለቅሱ። ሪያማ በጮህ አይደለም በጮህ አይደለም እንጂ ቢሆን ኑሮ የኢትዮጵያ ህዝብ ጮኋል። ብዙ ጊዜ ይሳካ ነበር የኢትዮጵያ ጩኸት ላይ ያሰርታል። ብቻ በጣም ደስ ይላል። ስማቸው ተጠራ። ኦኬ ኤቭሪባዲ ሂስቱ እንዳለ ደጋፊዎቹ እንዳለ አባት ልባቸውን ዋየው። በአስክሬን መኪና ተጭነው ቻው ቻው። አምቡላንስ ነው የአስክሬን መኪናማ አይደለም። በስማ ማለቀሱ ሳል ሚለለቅስ ነው ያው ይላል ቶማስ። በሉ ይሄድ ነው ይሄድ ነው ይሄድ ነው ይሄድ ነው። ወየው ዋ ዋይ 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 አለቀ። በሉ ይመቻችሁ፣ አርጉ። ኦኬ ሰብስክራይብ አርጉ። መጨረሻው ተመችቷችኋል እርግጠኛ ነኝ። ባይመቻችሁ እስካሁን ድርሳት ሰብስክራይብ እንዳረሱ። ይሄን ከረሳችሁ ጥሩ አይመጣም፣ ጥሩ አይመጣም። ላይክ ኤቭሪባዲ ቻው ቻው። ወደ ቀጣይ ቪዲዮ አብራ